የግጥምና ዜማ ደራሲ ሳሚ ሎሬት በሳሚ ሎሬት በተለምዶ የሚታወቅ ሙሉ ስሜ ሳሙኤል ደጀኔ ሽፈራ ይባላል። ወደ አርት ውስጥ ከመጣሁ በኋላ የጥበብ ሰዎች ነው ሳሚ ሎሬት በሚል እንደ ኒክኔም እንደ ቅጽል ስም መጠሪያ አልጠፋሁም ስለ በስራው ላይ እንዳለው ነው። አሁን የአልበም ደረጃ አሁን ብዙ ጊዜ ብዙ ሰዎች የሚያውቁኝ በሲንግል ነበር። ሲንግል ላይ ነው የጠፋሁት። አሁን በሲንግል ዜማዎች ላይ ነበር እና አሁን የአልበም ስራዎችን ከተለያዩ ከብዙ ድምፃውያን ጋር ተሰራ ነው ብቻ አይደል። ከእነሱ ጀርባ አሉ ቤተሰብ የሚጋፋቸው ልጆች አሉ፣ ፍላጎታቸውን ይዘው ሰፖርት የማይደረጉ ማለት ነው። ምናልባት ይህ ሙያ እንደ ትልቅ ሙያ ተደርጎ የልጆቻቸውን ወይ ከበስተጀርባ የወንድሞቻ የታናናሾቻቸውን ፍላጎት ቢጠብቁላቸው ቢያግዟቸው በጣም ጥሩ ደረጃ ላይ ሊደርሱ የሚችሉ ልጆች አሉ። ምናልባት አሁን በድምፅ አይኖች ብቻ ሳይሆን በግጥምና ዜማ ደራሲ ላይ ችግር አለ። አሁን ይዘው የሚመጡ ሀሳቦች እንደዚህ አይነት ስራ ነበረ እንደዚህ አይነት እንትና አለ የሚለው እና ድምፃውያኖቹም ራሳቸው ወደ እችላለሁ የሚለውን ሰው ፊት ቢሰጡት እና ቢያዩለት የሚል እንትን አለ። አሁን ወደ እኔ የሚመጡ አንዳንድ ልጆች እንደዚህ ስራ ነበረኝ ምናምን እና ወደ እነዛም ሰዎች ወደ ድምፃውያኖቹ ወደ ሙያተኞቹ ጋር ሄደው ሲጠይቋቸው ምና በደንብ አይተውላቸው ስራቸውን ቢመዝኑላቸው የሚል ነው እና ያው ጽናት ይጠይቃል። ሁሉም ነገር ብርታት ነው እና ተስፋ ለመቁረጥ ያ ቀሽም ምክር ቢሆንም ተስፋ ለመቁረጥ ምናምን ይባላል። ያላቸውንም ስራ እነዚህ አዳዲስ የፈጠራ ባለሙያዎች ተጋፍተው እነዚህ ድምፃውያኖች ጋር ሄደው የሙያ ልምድ ቢቀስሙ የሚል መልእክት ነው ያለኝ እና ግን ከበስተጀርቦቻቸው ያሉ እኔ ጋር የአካባቢ ተጽዕኖ የሁሉም ከበስተጀርባ የሁሉም ድጋፍ አለ እና በዚህ አጋጣሚ ድጋፍ መጀመሪያ ከየት ጀምራል? ከቤተሰብ የሚለው ነው እና ቤተሰቦቻቸው ሰፖርት ቢያደርጉላቸው ቢያንስ ቢያንስ እንደ አውራጣት ነው። አይዞህ፣ ሌላ ምንም እገዛ የለውም፣ በርታ፣ ጥሩ ነው የሚባሉት ነገሮች ካጠገባቸው ባይለይ ጥሩ ነኝ ይላሉ። የመጀመሪያ ግንኙነት ከታደለ ሮባ ጋር ቻው ቻው ሲኞር ሲኞር የሚለው የአክሱም ሐውልት ራሱ የሚያወራበት እነ ደሜ ሉላ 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 እነ ቶክቸው እና ኤርሚያስ ጅማ ወው ጅማ የሚለው ደግሞ አንድ ማህደር አስራት ታውቀው ይሆናል ካፊቡቼኔኔ ይሸሙኔ። ከዛ በኋላ እንዲሁም ከላፎንቲን ጋር ከብርሃኑ ጋር ያምቡሌ የሚለውን ስራ፣ ከዛ በኋላም እንደገና ከብርሃኑ ጋር ኢሌሊያባ የሚለው አዲስ አበባ የሚለው ስራ ላይ እሱ ትናልም ያሁን ከላፎንቲኖች ሳንወጣ ነው መጨረሻ ላይ መስፍን በቀለና ታደለ ሮባ ወይም ሮባ ነው የምንለው በአባይ ላይ ቁጭት በሚለው ስራ ላይ መስፍን በቀለ ይዞት የመጣው ትልቅ አይዲያ ነው። ክሬዲቱን ሊወደስም ይገባል። እዛ ላይ ትንሽ አስተዋጽኦ አለችን በግጥም ክሬዲት፣ እሱን ባለፈው አንስቶ ነበር። ይህንን ማስታወስ እችላለሁ። መጀመሪያ አካባቢ ላይ እጅግ ጥሞናና የሆነ በቃ ተፈጥሯዊ ነገሮችን ትል ነበር። ከዛ የተላመድኩ ስመጣ በሆነ አጋጣሚ ላይ በመጣና በተከስተ ጊዜ ላይ እንደ ሁኔታው ነው የሚገለጠው። እንደገና ደግሞ ድምፃዎች ጋር ስትገናኝ ያለው ኢንስፓየር የሚያደርግ ነገር ስቱዲዮ ውስጥ የተሰሩ ስራዎች አለው። ለምሳሌ እና ያምቡሌ ስቱዲዮ ውስጥ ያለው የሙዚቃው እንትን ሁኔታዎች በሙሉ ይጋብዙሃል። ግን በይበልጥ ቤት ምሽት አካባቢ ላይ ምናምን ብቻዬን ሲሆን ደስ የሚለኝ ሰዓት ላይ ናቸው። እቺ የምሽቷ ሰዓት ላይ በጣም ደስ ይለኛል። ወንዝ
ወንዜ ቀበልና ወንዜ ቀበልና ከጻ ዮሐንስ ጋር በጣም ደስ የሚል ይስራ ነው መጀመሪያ ተሰራቸው እንደ ቀደም እንደነገርኩ ነው እንደ ልብስ ሰፊ ለዚህ ሰውዬ ለእንተና ቢሰራው አሁን ቀበልና ግጥሙ ይሰራው ከጊዜማና ግጥሙ ነበር መጀመሪያ ከጻህየ ጋር አልተገናኘንም እኔም ሌላ አገር ነበርኩ እሱም ሌላ አገር ነበር ከሚሊኒየም በኋላ ሲነገር ከመጣን በኋላ ተገናኘ አሳቡ ሌላ ሀገር መጣ ሌሎችን ሀገሮች ወንዞች ተመየት ማለት ወንዝ ይቀበልና የሚለው አላኘውበት የሚገርም ታስቡ ጻህየ ይቀበልና ስለቀበልና በጣም በቃ የዛም ያከባቢም ተወላጅ በቃ የሥራ ጻህየ መስራት አለበት የሚለው ጠረጌ በረጌ ነበር አርግ ይሰራል ጥሩም አርጎታል ሞገስ ተካ ደግሞ ተጨመረበትና አሁን እንደምታየው ጥሩ ዘፈን ሊሆን ይችላልና እንዳልኩ ጻህየ ባይሰራው ኖሮ ይሄ ተጣጣሰው ምን ያክል ስሜት ይኖረው ነበር በሌላ ዘፈን ታላቅ ግን ጻህየ መስራት ደስ ይላል አሁን ቆንጆ ፓስታ ሰርተህ ሼፎቹን ናያቸዋል አሁን እንትና በሆነ በደሮ ወጥ የሚበላበት ገበታ አይነት ብታቀርበው ስሜት ላይ ሰጥ ይችላል ዶሮ ወጥ በገበታ እንደሚቀርበው አይነት ሁለቱም ስሜታቸው የገበታና የእህል አይነት ያቀራረቡ አይነት ስሜት ነው ብዬ ነው የማስበው እንጂ ግጥሙ ሐሳብ ሆኖ በዜማ ደረጃ ላይ ያን ግጥም የሚገልጽ የዜማ ሐሳብ ያስፈልገዋል አንዳንድ ጊዜ እያለቀስክ እንደማትስቀው ማለት ነው ሁለቱም አቻ ናቸው የሚል ነገር አለ ግን እንደ ሙያ ግን የሚቀድመው የትኛው እንደሆነ አታውቀው አንዳንድ ጊዜ ዜማ ብቻ ይመጣና ሪከርድ አድርገህ ከዛ በኋላ እሱን እንደ በተለምዶ እንደ ሙዚቀኛ አጠራ ማልበስ አለበስ ነው ይባላል ግጥም ለማልበስ በዚህ ዜማ እንትን ላይ ምን አይነት ልብስ መልበስ አለበት የሚለውን ነገር ታስባለህ አንዳንዴ ደግሞ ግጥሙ ይቀድምና ያንን ግጥም ወደ ዜማ ስትቀይረው የመቆራረጥ የመሸራረፍ ሐሳብ ይመጣል ግን ሚሴጁ ምን ያክል ሐሳቡ እስከ መጨረሻው ሐሳብነቱን ይዞ ከስሜት ጋር ይቀጥላል የሚለውን ነገር ነው እንጂ ሁለቱም መንታ ሐሳቦች ናቸው መንታ ናቸው ግጥም ያለ ዜማ ዜማም ያለ ግጥም በሙዚቃ ላይ መድብል ኦሬዲ እንደውም ጨርሻል ተዘጋጅቶ እንትን ያለ የቆየ እንትን ነበር እና እንዳጋጣሚ ይቆይ በሚለው እንትን ላይ ነው ያለውትና ሌላ በፊት የወግ ጽሑፎች ምናምን ጽፍ ነበር 97 የበር ትሩፋት ፕሮግራም ላይ ዛዛ ብዙ የቀረቡ ስራዎች አሉ። የብር ትሩፋት የሚል ስራ ላይ በራሴ ድምጽም የቀረቡ አሉ። በታላላቅ ጋዜጠኞች የቀረቡ ነው እና ግጥሞች ይሄ ማህበራዊ ግጥሞች ሶሻል ከሙዚቃ ውጪ የሆኑ ማህበራዊ ግጥሞች እንትን ነበር ያልነበረ አሁን የሚገርም ነገር አላስተውስም ከዛ አሁን ከጻፍኳቸው ዘፈኖችም ተቀስ ብትለኝ የተወሰነ ለጅላሎ እንጂ ብዙዎቹ ለሚቀጠለው ስላስ ቢሆን ወይም ምን እንደሆነ አላቅም የሚታተመው ነገር ስሰማቸው እንደማንኛውም ድምጻዬ ስለምሰማቸው እና እንደዚህ አይነት እንትኖች ላይ አለ በሌላ የሙዚቃ የፊልም ማጀቢያ ስራዎችን በብዛት ሰርቻለሁ በግጥምና ዜማ ላይ ምናምን ማለት ነው ከእንደዚህ ውጪ እንደ ወደፊት መጻፊ ኖርኛል እግዚአብሔር እድሜ ከሰጠኝ የፊልም ወይም ተከታታይ ቴሌቪዥን ድራማ ለመስራት አሰባለሁ ማስተላልፈው ነገር በመጨረሻ ሀገራችንን ሰላም ያርጋው ማስተዋል ይስጠን ልቦና ይስጠን እና ሰላም ፍቅር ከኛ ጋር ያለ
በዛን ጊዜ የነበሩ በሙሉ ባንድ የሚሰሩ ስራዎች ናቸው። በሙሉ ባንድ የሚሰሩ ስራዎች ጊዜና ቦታ ይጠብቃል። ሁለተኛ ደግሞ አንድ ላይቭ ነው ሪከርድ መታረጋቸው። አሁን ወደዚህኛው ዘመን ስትመጣ ኤሌክትሮኒክሱ እንተናለና ካቋረጥኩበት እቀጥላለሁ ማለት ነው። ገብቷል አይደል? እየተነበበ የሚሰራበት ውስጡ የግጥሙ አንተ ሐሳቡ ካንተ ጋር ሳይዋሃድ ለታስተላልፍ የምትችለው መልእክት በችኮላ በማንበብ ያነበው የሚሰሩ እንትኖች አሉና ያኔ እንደ ዶሮ ጥልበለው በጣም በቃ ያለው ቅንጅት ከታይሙ ጋር ያላቸው መግባባት ይመስለኛል። ይሄ መቀባበሉና በሌላ መንኩል ደግሞ እንደ መስራ ቤት ነበር። አሁን ነጻህ የምታይ ራስ ቲያትር ወደውት ከቤት ሰው ተደብቆ እንደ መስራ ቤት በህብረት የሚሰራበት ነብራይ ቲያትር ነበሩ። እንደገና ደግሞ በክፍለ ጦሮች ውስጥም ፖሊስ ኦርኬስትራ ለማከላይ በሁሉም ዞኖች ውስጥ አን ሙዚቃው ራሱን የቻለ እንደ መስራ ቤት የሚያሳተፋቸው የግጥምና ዜማ ደራሲዎች አሉ። ተከታታሪዎች ሆነው የሚሰሩበት አቀናባሪዎችና ያን የህብረት ቲሙ በጣም ለዚህ አስተዋጽኦ የፈጠረ ይመስለኛል። አሁን ያለው ተጠራርተህ እኮ ነው፣ ምንም እንትን የለውና የግድ ወይ ቤት ሆነ እንትናን ያሰብክ ትሰራለህ፣ ገሊትን ያሰብክ ትሰራለህ፣ ከዛ በኋላ ይሄን ስራ ብትሰራው ብለህ ከዛም ቀን በኋላ ላትገናኝ ትችላለህ። እንደዚህ ያረኩት የሚሉት ጥቂቶች ናቸው። አሁን ቀደም እንደጠቀስኩልህ ከፀሐይ ጋር በመስራቴ በጣም ደስ ይለኛል። ሙሉ ጥናቱን በሚሰራበት ሰዓት ሁሉ እየጠራኝ ዛሬ እንዴት አደረኩት፣ ዛሬ እንደዚህ እንደዚህ የሚለው ይሄ ነገር እንደዚህ አድርጌዋለሁ፣ የሚስተካከል ሀሳብ አለ ወይስ ከማለት ድረስ የሚያማክረዋል። አይደለም እኔ የሰራሁትን ዘፈን ከሌሎች ሰዎች የወሰዷቸውን እንትኖች እያጠኑ በጥናት ላይ ያለውን ነገር ሀሳብ እንድትሰጣቸውና የተለያየ የሙያ ተሳትፎ እንድታደርግ ይጋብዟል። እና እንዳልኩ ነው አሁን እየታዘብኩት ነገር አለ። አሁን በአሁኑ ዘመን እየተነበበ የሚሰራበት ጊዜ ሀሳብን አንተ ወደ ውስጥ ከአንጀት ውስጥ ካላወጣህ እኔ ብጽፈውም ሚሴጁ አንተ ውስጥ በጣም ዳብሮ ያንተ የሀሳቡ ስሜቱን ይዞ መውጣት አለበት የሚል ነገር አለ። እና ይሄ ይመስለኛል ልዩነቱ። የቲም ውህደት የለውም። ኢንዲቪዥዋል የምሰራው ነገር ነው። ሁሉም በጋራ ግጥሙና ዜማው እዛ ጋር ይሰራል። ድምፃዊም ለብቻው ነው ያለው። ድምፃዊ ጋር ሄዶ ሰማው፣ ከፈለገው ወደደው፣ ከፈለገው ነው የምትለው። እና ይሄ የባንዱ ይሄ የነገርኩ የቀበሌ ኪነት ምናን የነበረበት ይሄ የጋራ የእንትኑ ተሳትፎ ምናልባት የሚመጣበት ጊዜ አሁን በብዛት ደግሞ ብዙዎቹን ድምፃውያኖች በክለብ ታገኛቸው ነበር ከተወሰነ ዓመታት በፊት ከአስር ዓመት ምናምን ከሰማንያ በመቶ በላይ ክለብ ዘፋኞችን የምታገኛቸው የታወቁትን ዘፋኞች በክለብ ደረጃ ሄደ ኢንስፓየር ያደርጉሃል። ያም የጋራ ተሳትፎ ምናልባት አስተዋጽኦ ነበረው እስከ ዘጠናዎቹ አጋማሽ ድረስ የሚለው እንትን አለ። እና አሁን ያኛው የቲሙ መበታተን ይሁን ወይም በቲም አለመሰባሰብ፣ ይሄ አሁን ደግሞ ቴክኖሎጂ የፈጠረው ነገር ነው። ሌላ ጊዜ ቁጭ ስትል አሁን ስልክ አለ፣ በሞባይል በሴልፎን ትቀርጻለህ ዜማ ሲመጣ ምናምን ምናምን እንጂ እንትና ጋር ሄጂ ቁጭ ብለን አንድ ላይ እንስራ ምናምን የሚለው ነገር ይሄኛው ትንሽ ነገር የተሸራረፈ ነው የሚመስለው። እና እንዳልከው በጋራ የሚሰራበት ስራ እንደዚህ አይነት ጊዜ ይሰጠዋል። ማለት በደንብ አድርገህ ቲም ወርክ እንድትፈጥር የሚደረግበት ሁኔታ ደስ ይላል። አሁን ምናልባት እነ ሚካኤል ኃይሉ ብዙ ጊዜ አቀናባሪ እና የዚህ አይነት ስሜት ለማምጣት ከሚጥሩ አቀናባሪዎች አሁን ካሙዙ ካዛ እንደዚህ አይነት ይህንኛውን ነገር ለማምጣት የሚጥሩ ናቸው። ብዙ አርቲስቶች ይሰባሰባሉ፣ ያኔ ሀሳቦች ይሰበሰባሉ ምናምን
ያኛው ነገር ቢመለስ ደስ ይለኛል።